ስሜ አቶ ከፈለሽ ፈራ ባላለሁ ባዋሽ ባንክ የዲጂታል ባንኪንግ ኦፕሬሽን ዲፒቲ ቺፍ ኦፊሰር ነኝ። የአዋሽ ኢስኩል ማኔጅመንት ሲስተም በብዙ አገሮች ተተግብሮ የተፈተነ የመማር ማስተማሩን ሂደት በቴክኖሎጂ የሚያግዝ ትምህርት ቤቶች ወላጆች ተማሪዎች መምህራኖች እና ሌሎችም በዚህ የሥራ ሂደት ውስጥ ያሉትን ሁሉ ተጠቃሚ የሚያደርግ የትምህርት ማኔጅመንት ሲስተም ነው። እስካሁን ብዙ ትምህርት ቤቶች የአዋሽ ኢስኩል ማኔጅመንት ሲስተምን ተግባራዊ ያደረጉ ሲሆን ሲስተሙ ካለው አቅምና ተጠቃሚታ አንጻር ሌሎች ትምህርት ቤቶችም ወደዚህ ሲስተም እንዲገቡ በስፋት እየተሰራ ይገኛል። ይህን የአዋሽ ማኔጅመንት ሲስተም ማንኛውም ትምህርት ቤት ከነርሰሪ ጀምሮ አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤት ኮሌጆች ኢንተርናሽናል ትምህርት ቤቶች እና ዩኒቨርሲቲዎች ላይ ተግባራዊ በማድረግ የትምህርት የመማር ማስተማሩን ሂደት ለማገዝ የሚረዳ የትምህርት ሲስተም ነው ማለት ነው። እነዚህ ትምህርት ቤቶች እስካሁን የትምህርት ቤት ክፍያውን በዚህ ሲስተም እየሰበሰቡ ነው ያሉት። ከዚህ በተጨማሪም ከፋይናንስ ስርዓቱን ከመቆጣጠር አንጻር የትምህርት ምዘናን የሚሰሩበት የገጽ ለገጽ የማስተማር ሂደቱን የሚያቀላጥፍ የኤሌክትሮኒክስ ቤተ መጻሕፍት ኢ ላይብረሪ የምንለው አገልግሎት ተማሪዎች ካሉበት ቦታ ከቤት ሊሆን ይችላል ወይም ከየትኛውም ቦታ ማግኘት እንዲችሉ መረጃ የተማሪዎች መረጃ በአግባቡ የሚደራጅበት የሰራተኞችንም እንደዛው መምህራኖችን የሚያደራጁ ሌሰን ፕላን የምንለው የትምህርት እቅድ የሚያቀዱበት ትምህርት ቤቶች ከወላጆች ጋር በቀጥታ የሚገናኙበት መልእክት የሚልኩበት በአጠቃላይ የመማር ማስተማሩ ሂደት የሚያቀላጥፉበት ሲስተም ነው ማለት ይቻላል። አዋሽ ባንክ ይሄንን የአዋሽ ስኩል ማኔጅመንት ሲስተም በነጻ መስጠት የፈለገው እንደ አንድ የህዝብ ባንክ በመንግስት በትምህርት ቤቶች በወላጆች በተማሪዎች እየተደረገ ያለውን የመማር ማስተማሩን ጥራት የማሻሻል ወይም የትምህርት ጥራትን ማሻሻል የሚደረገውን ጥረት ማገዝ አንዱ ስራው ስለሆነ ነው። ይሄ ባንኩ አገሪቱ ውስጥ የትምህርት ጥራቱ እንዲያድግ የዛሬ ተማሪዎች የነገ የባንኩ ባለቤቶች ወይም የባንኩ ተረካቢዎች ከወዲሁ ዲጂታልን እየተጠቀሙ በዚህ ሲስተም እየታገዙ የአገር ተረካቢ የሚሆኑ ወጣቶችን ማገዝ ስለሆነ እስካሁን ሲያረግ የነበረውን በነጻ ይሄን አዋሽ ስኩል ማኔጅመንት ሲስተም የማዳረሱን ስራ ወደፊት ማጠናከሩ ይቀጥልበታል። ማህበራዊ ኃላፊነቱን ከመወጣት አንጻር ህዝቡን ከማገዝ አንጻር አንዱ ባንኩ የሚያደርገው ትንሿ ነገር ነች ብሎ ስለሚያስብ ይሄንን ማጠናከሩ ይቀጥላል ማለት ነው። ስሜ ያሬድ መልስ እባላለሁ። የአቤ ሚዛ አካዳሚ ባለቤትና ማኔጂንግ ዳይሬክተር ነኝ። አዋሽ ስኩል ማለት የትምህርት ቤቶችን ስራ ሙሉ ለሙሉ በማኑዋል የሚሰሩትን ወደ ኮምፒውተራይዝድ ያደረገ ሲስተም ነው። በጣም ቆንጆ ሲስተም ነው። ከዚህ በፊት በማኑዋል ነበር የምንጠቀመው። አሁን ኢስኩል ከመጣ በኋላ ሁሉን ነገር በቀላሉ መቆጣጠር ጀምረናል። የተማሪ ክፍያን ስርዓት የከፈለን ያልከፈለን የሚለይ እያንዳንዱን ነገር ራሱ ሲስተሙ ኮንትሮል ስለሚያደርግልን በፊት ከምንከተለው የማኑዋል ሲስተም አሁን በደንብ አሻሽሎልን ወደ ዘመናዊው ሲስተም ኢስኩል ቀላቅሎናል እና በጣም ደስተኛና በጣም በጥሩ ሁኔታ እየሰራንበት ያለንበት ሲስተም ነው ብዬ ገልጻለሁ። በማኑዋል የሚያስቸግሩ የነበሩት ያከፋፈል ሲስተሙን በቀላሉ መለየት አንችልም ነበር። የከፈለን ያልከፈለ መለየት አንችልም ነበር። የአባት ስም፣ የልጆች ስም የተዘበራረቀ ክፍል የተዘበራረቀ ከዚህ ውስጥ በጣም ያጋጠመን ነበር። ሰዎች በቤት ዘመድ ወይ ደግሞ በጓደኛ በምናምን ይልኩና የዛ ሰው ስም ነበር የሚያወጣልን ማኑዋል ሲሆን፣ አሁን ግን ራሱ የተማሪውን ክፍል ስም እያንዳንዱን ነገር የሚከፍለውን አማውንት መጠን ዘርዝሮ ነው የሚያወጣልን እና በጣም ልዩነት አለው ከበፊቱ። በጣም ትልቅ ልዩነት ነው ያለውና ብዙ ስራችንን እናቀሉናል። በትልቁ የሚያቀለልን ምንድነው የከፈለና ያልከፈለን የስም መዘበራረቅን የክፍል መዘበራረቅን በቀላሉ ነው የለየልን ብለን እናስባልና እሱ ትልቁ ያቀለልን ሲስተሙ ያቀለልን ስራ ነው ብለን እናምናለን። አሁን ላይ ኦልሞስት ኦል ወላጅ በጣም ደስተኛ ነው። ከፈለግን ሪማይንድ ቴክስት ማድረግ ከፈለግን ሲስተሙ ላይ ገብተን ሪማይንድ ቴክስት ይልካል። የላይብራሪ ሲስተምም አለው። በርካታ ሲስተሞች አሉት። አሁን እየተጠቀምንበት እየጀመርናቸው ያሉ ነገሮች አሉ። መጀመሪያ ፎከስ ያደረግነው እዚህ ያከፋፈል ሲስተሙ ላይ ስለነበረ ነው እንጂ
እኛ በቀጣይነት የላይብረሪ ሲስተሙንም ሌሎችን ተጨማሪ እንትኖችንም በደንብ ለመጠቀም ዝግጅታችንን ጨርሰናልና እንጠቀምበታለን። አንድ አራት ትምህርት ቤት ጓደኞች አሉ እንደኔው ለካዋሽን እንዲጠቀሙ የነገርኳቸውና ከአራቱ ሁለቱ በመጠቀም ላይ ናቸውና ሁለቱም እንገባለን ብለውኛል። ምክንያቱም በጣም ፖዚቲቭ ነገር ነው የነገርኳቸው በርካታ ስራዎችን እንደሚያቀሉና በጣም ወደ ዘመናዊ ሲስተም እንደሚከፋቸው በደንብ አድርጌ ነው ያብራራውላቸው። እነሱም ኦሬዲ እንገባለን ብለውን ተምብሏል። እየተቀመሙ ያሉ ትምህርት ቤቶች አሉ። ከዚህም በኋላ ለበርካታ ትምህርት ቤቶች የምናገረውና በኩራት የምናገረው ሲስተም ስለሆነ ሼር አረጋለሁ ብዬ አስባለሁ። እኔም እየተቀመምኩበት ስለሆነ በደንብ ማለት ነው። የትምህርት ቤት ፊቸር ታለንት አካዳሚ አክሲዮን ማህበር ነው። አዳባይ ስለሽ መሸባላለሁ። እኔ የኩባንያው ስራ አስኪያጅ ወይም ማኔጂንግ ዳይሬክተር ነኝ። ወደ 2100 ተማሪዎች በላይ ነው ያሉት። ከ315 ሰራተኞች በላይ እናስተዳድራለን። 3 ብራንች አለው። እኛ ትልቁ አጋራችን በባንክ ደረጃ አዋሽ ባንክ ነው። አዋሽ ባንክ ደግሞ በተለያዩ በብድርም ፓኬጅ በተለያዩ በአሁን በኢስኩልም እየተደጋገፈን ነው ያለ ነው ማለት ነው። ከዚህ በመነሳት አንድ ፓኬጅ አንድ ትልቅ ሲስተም አስተዋውቆ ኢስኩል ሲስተም በዚህ ኢስኩል ሲስተም ደግሞ ያ ኢንተረስትድ ሆነን እንደዚህ መወዳደር አለበት አዋሽ ባንክ መወዳደር አለበት እንጂ ፓኬጁ እንዳላን ነው ስድም በሚል ተወዳድሮ ኢስኩል የሱን ኢስኩል ሲስተም አሸንፎ እየተጠቀምንበት ነው ያለ ነው ማለት ነው። ስለዚህ ጥቅም አንደኛ ለስኩል ፊ ኮሌክሽን ጠቅሞናል። ሁለተኛ ሬጅስትሬሽን ሬጅስትራሉን ለማዘመን ጠቅሞናል። ሶስተኛ ኢ-ለርኒንግ ደግሞ እንድንጠቀምበት አድርጎናል። በዛው ላይ ኢ-ላይብረሪ እንደዚሁ ዲጂታል እንድናደርግ አድርጎናል ማለት ነው። ስኩል ፊ ኮሌክሽን በፊት ማኑዋል ደረጃ የነበረው አሁን ዲጂታል ሲስተም ሆኗል ማለት ይቻላል። ለምን ወላጆች እዚህ ድረስ እየመጡ ትምህርት ቤት እየመጡ ድረስ እየመጡ ነበር ሲከፍሉ የነበሩት። አንዳንዶቹ ወላጆች ደግሞ በባንክ ሲስተም ይከፍሉ ነበር ግን በተለያዩ ባንኮች እንደገና አንዳንዶቹ ደግሞ ካሽ ኦን ሃንድ ነበር የሚከፍሉትና ይሄን ደረጃ በአንድ ማዕከል በማድረግ ሲስተሙ ተቃሚ ስለሆነ ፕሬዘንት አድርጎልን አዋሽ ባንክ ይሄንን እየተጠቀምን ያለ ነው ማለት ነው። ስንጠቀም ደግሞ እነዚህ የተባሉ ችግሮችን አስወግዶልናል ማለት ነው። ጉልበታችንን፣ ገንዘባችንን፣ ጊዜያችንን ቆጥቦልናል። እዚህ ሌላም ድርጅት ይሄን ቢጠቀም እኛ ያገኘነው ጥቅም ሊያገኝ ይችላል ማለት ነው። አዋሽ ባንክ ካቀረበው ይሄ ስኩል ሲስተም በፊት ምንድን ነበር ሜሴጅ በቴሌግራም ኦር በቴክስት ሜሴጅ በቴሌ ነበር። አሁን ግን በኢስኩሉ በራሱ ምክንያቱም ኢስኩሉ ሁሉንም የልጆቻቸውን ስም የወላጅ ስም ኮድድን ነው ስልካቸው አለው። ስለዚህ መልእክት ስንፈልግ ጽፈን ወዲያውኑ በደቂቃ ውስጥ በሰከንድ ውስጥ በየወላጁ ስልክ ውስጥ ይገባል ማለት ነው። ስለዚህ ኮሙኒኬሽኑን ኢዚ አድርጎልናል ማለት ነው። ሌላው የስኩሉ ሲስተም ተቀመታ ባንክ ስቴትመንት ሪሊዝ ማድረግ እንችላለን። በዚህ ባንክ ስቴትመንት ባንክ ሪኮንሲሊሽን ለመስራት ተረድቶናል ማለት ነው። ትራንዛክሽኖቻችንን በቀላሉ ማየት እንችላለን። ፔናሊቲ ደግሞ ያለባቸው ወላጆችን የከፈሉና ያልከፈሉትን መለየት እንችላለን። ባንክ ሄደው ወላጆች ለመክፈል በሚሄዱበት ጊዜ ምን ያህል ፔናሊቲ እንዳለባቸው ለማወቅ ያስችላል። ያነሰም ክፍያ አይቀበልም የበለጠም ክፍያ አይቀበልም ትክክለኛ ፔናሊቲውን ያስከፍላል ማለት ነው። ስለዚህ ይሄኛው ስኩል ሲስተም ይሄ አገልግሎት ከፍተኛ በመሆኑ እኛም ደስተኞች ሆነን እየተጠቀምንበት ነው ማለት ነው። ስለዚህ ይሄ ስኩል ሲስተም ላለን ራዕይ ማለት ነው ላለን ይሄን ትምህርት ቤቱን ወደፊት በቴክኖሎጂ ለማዘመን በያዘነው ስትራቴጂ ቅድ አንዱ ኢስኩል ሲስተም ጠቀሜታ አለው ማለት ነው ኢምፓክት አለው ማለት ነው። ስለዚህ ሮሉ ትልቅ ስትራቴጂያችንን በላይ በቀረጽነው መሰረት በቴክኖሎጂ የታገዘ ትምህርት እንሰጣለን በቴክኖሎጂ የታገዘ ሰርቪስ እንሰጣለን በሚለው አንዱ ስትራቴጂክ ኮምፖነንት ኢስኩል ሲስተም
አንዱ ስትራቴጂክ ኮምፖነንት የሚያሳካ ስለሆነ ይሄንንም አጠናክረን እንቀጥላለን። ሌላውም ቢተከሙበት እኛ የተጠቀመውን ያገኛል ማለት ነው። እና ስትልኝ ስሜ ሜሎዲ ቀለሙ ይባላል። እዚህ ትምህርት ቤት የስራ ድርሻዬ ፋይናንስ ማኔጀር ነኝ። የትምህርት ቤቱም ስም ደግሞ ኔፕስ በመጻረቃሉ ሲተረተን ደግሞ ኒው ኢንግሊሽ ፕራይቬት ስኩል። ስለዚህ ኔፕስ ኒው ኢንግሊሽ ፕራይቬት ስኩል። ስኩልን መጠቀም ከጀመርን ትንሽ ጊዜ ሆኗል። አሁን አመት ሊሞላን ነው። ስኩልን መጠቀም ከጀመርን በጣም ብዙ የፋይናንስ ስራችን ተቃሎልናል። ብዙ ነገር ያሳለጠልን መጥቷል። ከጊዜ ወደ ጊዜ ስኩል ከመጠቀማችን በፊት የነበረውን የስራ ካሄድ ስናየው በጣም የሰው ኃይል ፍጆታው ከባድ ነው። ብዙ ሳይሆን የሰው ኃይል ይፈልጋል። የስራው ጥራትም ራሱ እንደ ስኩል ለመጠቀም አይደለም። የሚድረሱ በመሃል የሚሾልኩ አይነት ብዙ ስራዎች አሉ። ከሱም አልፎ ደግሞ እኛም ጥንቅቅ ብለን ሪፖርት ለማውጣት ይሄ ኦቨርኦል ላርጀር ፒክቸሩን ለማየት ማለት ነው። ምንድነው የከፈለው ተማሪ ምን ያህል ነው ያልከፈለው መቼ የተከፈለው ምናምን የሚሉትን በዝርዝር እና ሰፋ ያለውንም ለማየት አስችሎናል። ከዚህ ቀደም የምንጠቀመው በተለያዩ መንገዶች የነበረ ካሽ ኦን ሃንድ የምንጠቀማለን። ቀጥታ ጥሬ ገንዘብ እዚሁ ቢሮ ያመጡ ይከፍላሉ ወላጆች። ሌሎችን ባንኮች ጋር እንጠቀም ነበረ። አሁን ኢስኩል ከመጣ ጀምሮም አብረን ለማስኬድ አስበን ነበር። የድሮቹን ሲስተሞች ግን ስናያቸው የድሮቹ ሲስተሞች በጣም አዳጋች ሆኑብንና ይሄንን ስለለመድን አሁን ወደዛ መመለስ አብሮ ማስኬድ በጣም እየከበደን መጣና በምሳሌ ብገልጸው እንዴት ነው በኢስኩል መስራት ማለት ለምሳሌ ምግብን በዘመናዊ ምድጃ ማሞቅና የድሮቹ ሲስተሞች ደግሞ ምግብን በሻማ እንደማሞቅ ያህል ነው ልዩነቱ። ስለዛ ሌሎቹን ሲስተሞች ተመልሰን ለመጠቀም ራሱ አንችልም አሁን ኢስኩልን ስላየና ስለለመድን ማለት ነው። ወደ ኢስኩል ስንገባ ወላጆችም በጣም ጥሩ ተቀባይነት ነበር ከወላጆች ጋር ምን ከሌሎችም ከፋዮች ጋር። ለልጆቹም ራሱ ጥቅም ኖሮታል። ለልጆቹ እንዴት ነው የጠቀመው ብትለኝ አሁን ከኢስኩል በፊት ጥርት አድርገን የከፈለና ያልከፈለን ልጅ ለመለየት ይከብደናል። በተለይ ኢስኩል ሪል ታይም ዳታ እዛው ስለሚያሳየን ልክ አሁን አንድ ወላጅ ሄዶ ቢከፍል ወዲያውኑ ይሄ መረጃ እዛው ከመቅጽበት እኛ ጋር ይደርሳል። ስለዛ ማን ከፍሏል ማን አልከፈለም የሚለውን መለየት እንችላለን ማለት ነው። ከኢስኩል በፊት ግን በደንብ መለየት ስለማንችል የከፈሉ ልጆች ራሱ አልከፈላችሁም ተብለው ይጉላላሉ። የከፈለ ወላጅም አልከፈለም ተብለው ይጉላላልና ይሄ ጥቅሙ ለወላጅ ብቻ ሳይሆን ለተማሪዎችም ራሱ ትልቅ ጠቀሜታ አለው እና ትራንዚሽኑ ከድሮ ሲስተም ወደ ኢስኩል ስንመጣ ምንም ችግር አልነበረም። ወላጆችም አላስቸገራቸውም። ከወላጆችም አልፎ የኛም የፋይናንስ ቲሙ ምንም ችግር አልነበረበትም። አዳፕት ለማድረግ ለመማር በጣም ቀላል ነው። ከባንኩ በጣም ብዙ የተለያዩ የቪዲዮ ቱቶሪያሎች ተልኮልናል። የሰፖርት ቴክኒካል ሰፖርትም ሁል ጊዜ ይሰጡናል በፈለግነው ሰዓት። ስለዚህ ወደ ስኩል ትራንዚሽን ማድረግ ምንም የሰው ኃይልም ጊዜ ምንም አልፈጀብንም። እኛ የምንጠቀመው አሁን በተለያዩ መንገድ ነው ክፍያ የምንቀበለው። ማለትም በተለያዩ ቻናሎች ክፍያ እንቀበላለን። አንደኛው ምንድነው ወላጅ ሄዶ በኢስኩል ባንክ ጋር ቴለር ጋር ከባንክ ሰራተኛው ጋር ሄዶ ሊከፍል ይችላል። ከሱም አልፎ ደግሞ ስልካቸው ላይ አዋሽ ብር ካላቸው የአዋሽ ሞባይል ባንኪንግ አፑ ካላቸው በሱ መክፈል ይችላሉ። በቀላሉ ከቤታቸው ወይም ካሉበት ቦታ ሆነው እኛ በኤጀንቶችም አሉ። አልፎ አልፎ ኤጀንትም ጋር ሄዶ የአዋሽ ባንክ ኤጀንቶች በተለያዩ ንግድ ቦታዎች፣ ፋርማሲዎችም እንዲህ አይነት የመሳሰሉ ቦታዎች ላይ ኤጀንቶች አሉ እና በአዋሽ ባንክ ወኪሎች አማካኝነትም ክፍያ ይደረጋል አልፎ አልፎ። በዋነኝነት እነዚህ ሶስቱ ቻናሎች ናቸው የምንጠቀመው። በብዛት ግን አብዛኛው ወላጅ ባንክ ሄዶ ባንክ ቴለር ጋር ነው የሚከፍለው። ከባንክ ሲስተሙ ጋር በአጠቃላይ በተለይም ከሪኮንሲሌሽን ጋር እና ሪፖርት ከማውጣት ጋር ተያይዞም ራሱ ስራችንን በጣም አቅልሎልናል። ይህ ምን ማለት ነው? ድሮ ሪኮንሲሌሽን ስንሰራ በተለያዩ ቻናሎች ከባንኩ ሄደን ስቴትመንት እንጠይቃለን። ከዛ በኋላ በስቴትመንትም ሪፍሌክትድ የማይሆኑ ክፍያዎች አሉ እንዲህ አይነት ነገርና ብጥስጥስ ያለ አሰራር ነበር የነበረን። በዚህም ምክንያት
ብዙ የሰው ኃይል ይፈጅብናል ብዙ ሰዓት ይፈጅብናል እና ሪኮንሳይል አድርጎ ለመጨረስም ራሱ ጊዜ ይፈጃል ኢን ሪል ታይም እዛ ወዲያ ወዲያ መስራት አይቻልም ነገር ግን አሁን አዋሽ ስኩልን መጣቀም ከጀመርን በኋላ ሪኮንሲሊየሽኑ በጣም ቀላል ነው ለምን ሪፖርትም سنፈልግ እዛው ባለንበት ሪፖርቱን ዳውንሎድ ማውረድ እንችላለን ማለት ነው እና ሪፖርቱም ይሰጣን ሪል ታይም ልክ አሁን በዚህ ደቂቃ ላይ ሪፖርቱን ባወርድ ልክ እስከዚህ ደቂቃ ድረስ የከፈሉ ወላጆችን ስም ዝርዝር ከነ ሙሉ ዲቴይላቸው አገኛለሁኝ ስለዛ ሪኮንሲሊየሽን ለመስራት በጣም ቀላል ሆኖልናል ሲስተሙ ራሱ የአዋሽ ስኩል ፔመንት ሲስተሙ ራሱ የተለያየ አይነት ሪፖርቶችን ጀነሬት ያደርጋል ሲ አስፈላጊ ሆነ በግራፊካል መንገድ ግራፍ እየሰራ መረጃ ይሰጠናል አስፈላጊ ሲሆን በኤክሰል በቁጥር አስፈላጊ ሲሆን በፒዲኤፍ ስለዛ ሪኮንሲሊየሽን ለመስራትም በጣም ግዜና ገንዘብ ቆጥቦልናል እኔ በኩሌ ሌሎች ትምህርት ቤቶች እንደኛ አዋሽ ስኩል ሲስተምን ቢጠቀሙ በጣም ተጠቃሚ ነው የሚሆነው በጣም ትርፋማ ይሆናሉ ብዬ አስባለሁ ለዚህም ምክንያቱ አንድ ሁሉንም የክፍያ ሲስተም ያሳልጥላቸዋል ይሄ ሲሳለጥ የትምህርት ቤቱ የፋይናንስ ሰራተኞች ስራቸው ይቀላል ስራቸውን በፍጥነት መስራት ይችላሉ ስራቸውን ያለ ስህተት መስራት ይችላሉ ይሄ ለወላጅም ጥቅም ይኖረዋል ያልከፈለ ወላጅ ከፍለሃል አይባልም የከፈለ ወላጅ አልከፈልክም አይባልም በመጨረሻ ደግሞ ድርጅቱ ትምህርት ቤቱ እንደ ተቋም በደንብ ገቢና ወጪውን ጥርት አድርጎ እስከ መጨረሻው ሳንቲም ስኩልን እስከተጠቀሙ ድረስ እስከ 1 ሳንቲምም ወልፈታትልም የነገር የትገባ ከየት መጣ ምናምን የሚለው አይነት ውጅንብር አይፈጠርም ማለት ነውና እንዳልኳችሁ ለተማሪዎችም ጥቅም ይኖራል ያልከፈለልጅ አልከፈልክም ብሎ ከትምህርት ቤት ማስቀረት እንዲህ አይነት ነገሮች ስለማይኖሩ ለተማሪዎችም ጥቅም ይኖራል እና እኛ አሁን ለጊዜው የተጠቀምነው ባይሆንም ለወደፊት ደግሞ የተማሪዎቹንም ፖርታል ለመጠቀም ስለምናስብ ተማሪዎቹ ገብተው በራሳቸው ስም ዩዘርኔም ፈጥረው እያንዳንዱ ልጅ እየገባ የራሱን ውጤቱን የሚያይበት የቤት ስራ ይክፍል ስራ የሚሰጥበት እንዲህ አይነት ከትምርቱ ማለት ከፔዳጎጂ አስፔክቱ ጋር ከፋይናንሱ ጋር ብቻ ሳይሆን ከፔዳጎጂ አስፔክቱ ጋር የተያዘ ስራ አገልግሎትም ይሰጣል አዋሽ ስኩልና ለጊዜው የተጠቀምነው ባይሆንም ለወደፊት እሱንም እንጠቀማለን ብለን አስባለን ስለዛ ለትምርት ቤት ይሄን ሁሉ ጥቅም ይሰጣል ከፋይናንስ አንጻር ብቻ ሳይሆን ቀጥታ ከትምርቱ ጋርም ከፔዳጎጂ ጋርም ተያይዞ ስሜ ወይንሸት አለባቸው ይባላል ልጅ ያቢ ሙዚቃ አካዳሚ ትምህርት ቤት ተማሪ ናት የአዋሽ ባንክ የስኩል ተጠቃሚ ነኝ የስኩል አከፋፈልና ከስኩል አከፋፈል በፊት የነበረው ልዩነት በፊት ትንሽ ያስቸግር ነበር ማለት ያው አስተውሶ ጊዜን ከመቆጠብ አንጻር በጊዜ ከመክፈል አንጻር ያኛው ትንሽ ሌት ነው ይሄ ስኩል ግን ጊዜ እንጠቀማለን በጊዜን ከፍላለን የማስተዋወስ ነገር አለ ከዛ ጽፍ ይሄኛው የተሻለ ይመስለኛል ስኩል መኖሩ ለተማሪዎች የሚያግዘው አንደኛ ነገር እነሱ ተልከው ከሚሉ ይሄን ቀጥታ ራሳችን ምን ከፍለው ነገር ይሆናል የመሳቀቅ ነገር ተማሪዎች ላይ አይኖርም ሁሌ የማስተዋወስ አልከፈላችሁም የሚለው ነገር እነሱ ጋር እንዳይደርስ ያረጋል እነሱን ማስተቃቀቅ ነገር እንዳይኖር ያረጋል ቀጥታ ከወላጅ ጋር ኮንታክት የሚያረጋው ነገር ስላለ ማለት ነው የስኩል ጥቅሙ ሌሎች ወላጆችና ሌሎች ትምህርት ቤቶች ቢጠቀሙት ብዬ ማምነው ብዙ ጥቅሞች ስላሉት ነው ለምሳሌ ከጊዜ አንጻር በወቅቱ ከመክፈል አንጻር ከትምህርት ቤት ጋር ብዙ ግጭት እንዳይመጣ ያደርጋል ስለዚህ ሌሎቹ ቢጠቀሙት የተሻለ ነው ብዬ አስባለሁ። ወይዘሮ ማህሌት ፈለቀ እባላለሁ የአቤ ሙዚቃ አካዳሚ ርዕሰ መምህር ነኝ የአንደኛ ደረጃ ርዕሰ መምህር ነኝ ሲቀጥል ደግሞ የተማሪዎች ወላጅ ነኝ አቤም 3 ልጆች አስተምሬያለሁ አንዷ ልጄ አሁን ወደ ሃይ ስኩል ሄዳለች በዚህ አመት እስከ 8ኛ ክፍል እዚህ ነበር የተማረችው ሁለቱ አጸደ ህጻናት ላይ ይማራሉ አሁን አቤ ሙዚቃ አካዳሚ ማለት ነው ኢስኩል የሚጠቀምበት ትምህርት ቤት ልጅ ትማራለች ልጆች ሁለቱ ይማራሉ አንዷ ደግሞ ኢስኩል ሲስተም ላይ ተጠቀም ትምህርት ቤት ነው የምትማረው ዲፈረንሱ ምንድነው ሆኖ ያገኘውት አቤም ላይ ይማሩ ልጆች ዳይሬክት ነው ገንዘብ ትራንዛክሽን ኦን ሃንድ የለም ብዙ ነገሩ በባንክ ሲስተም ነው የሚያልቀው ማለት ነው ሶ እኔ መሄድ ሂሳብ ማወራረድ አይጠበቅብኝም
በሞባይል ባንኪንግም ትራንስፈር ማድረግ ይችላሉ። አዝዌል ካካውንቴ ላይ ሲቀጥል ደግሞ ክፍያው ሲፈጸም መረጃው በስልኬ ይመጣል ማለት ነው። ስለዚህ ኢንፎርሜሽኑ ይኖረናል። ኢቨን ዲሌ በመሆንበት ሰዓት ኖቲፊኬሽኖች ሊሆኑ ይችላሉ። የፔናልቲ ኖቲፊኬሽን የተለያዩ መረጃዎች ባለሁበት ይደርሰኛል። ስለዚህ በዛ መንገድ ምንድነው ማረጋው አክሽን ነው ወስደው ማለት ነው። ወደ ኢስኩል ሲስተም ወደ ማይጠቀመው ትምህርት ቤት ስመጣልክ በባንክ ነው አክቹአሊ ብሩን እናስገባው። ግን ምን ይጠበቅብኛል? የባንኩን ስሊፔጅ ትምህርት ቤት ማወራረድ ይጠበቅብኛል። ሶ ጊዜን ይፈልጋል ማለት ነው። ሌላው ኦን ሃንድ ትራንዛክሽን ይፈልጋል። ስለዚህ እኔ ጊዜ የለኝም ሶ ለልጄ ብሩ መስጠት አለብኝ ማለት ነው። ሶ ልጆቹን ያልተፈለገ የገንዘብ ትራንዛክሽን ውስጥ ይከታቸዋል ከእድሜያቸው በላይ ስለሆነ እና እኔ ባይ ዲፎልት እድለኛ ነኝ ሁለቱንም ኮምፔር ማድረግ ይችላል። ምንም ኦብቪየስሊ ቴክኖሎጂ ያመጣው ትሩፋት ነው። ይሄንን ማግኘታችን በተለይ እንደኛ ለሚሮጡ ወላጆች ብዙ ነገር ያቀላል። ሌሎች ወላጆች ይሄንን መጠቀም አለባቸው። ምክንያቱም ጊዜህን ነው ኮንሱም የምታደርገው። የሩጫ ጊዜ ነው። ባሰብንበት ሰዓት ያሰብንበት ቦታ መድረስ አንችልም። አንዳንድ ጊዜ እጅህ ላይ የምትፈልገውን ያክል ገንዘብ ላይኖር ይችላል። ሶ ኦንላይን በመጨረስበት ጊዜ ግን ጊዜህን ኮንሱም አድርገህ ነው። በዛ ላይ ጎደለ ሞላ የሪሲት ስህተት አለው እናም እንደዚህ አይነት ችግር ውስጥ ማትገባ በዛ መልኩ ቢጠቀሙት ያሉበት ቦታ ኢንፎርሜሽኑም ይደርሳቸዋል፣ ጊዜያቸውንም ይቆጥባሉ። እንደ ትምህርት ቤት ደግሞ ስትመጣ አንደኛ ወላጅ እዚህ መድከም አይጠበቅበትም። የፋይናንስ ባለሙያ የሰው ኃይል ትቀንሳለህ። ትልቁ ነገር አሁን የሰው ኃይል ትቀንሳለህ። በአንድ ሰው ስራህን መጨረስ ትችላለህ። ኔትወርክ ኮኔክሽን ኢንተርኔት ኮኔክሽን ካለክ ከባንኩ ጋር ያለክ ኔትወርክ ሲስተም የተስተካከለ ከሆነ በቂ መረጃ ማግኘት ትችላለህ። ሶ ስቴትመንቱ ይመጣልሃል። ምን ያህል ወላጅ ከፍሏል፣ ምን ያህል ወላጅ አልከፈለ፣ ምን ያህል ወላጅ ፔናልቲ ውስጥ ነው ያለው፣ ምን ያህል ወላጅ አስገብቶ ያለኝ እና ወደይስ ያለኝ አካውንት ምን ያክል ነው። ኢቭን ኤክስፔንስ ማድረግ ብትፈልግ እንኳን እዚህ ጋር ያለህን ገቢ እጅህ ላይ ማየት ትችላለህ። ኦን ሃንድ ቢሆን ግን ብዙ ነገርህን ይጎትተዋል። ጊዜህን ሊሆን ይችላል፣ የሰው ኃይል፣ ፋይናንስ ባት ኖር በአጋጣሚ የገንዘብ ትራንዛክሽኑ፣ ልጆች እጅ ብር ሲመጣ ሊጠፋ ይችላል፣ ወላጅ ላይ መቸው ይችላል፣ ላልተፈለገ ቅጣት ይዳረጋል። ይሄኛው ግን ሞር ቀላል ነው። በቃ በሲስተሙ ጋር የተያዘ ነው። ወላጅ አካውንት እዛ ካለ ቀጥታ ባንኩ ነው ስራውን የሚሰራልን እና ቀላል ነገር አይደለም። እና በተለይ አሁን የጊዜ ጉዳይ ቀላል ነገር አይደለም። በጣም ከፍተኛ ጥቅም አለው ለኛ ለኛ እንደ ተቋም በጣም ብዙ ስራ አቅልሎልናል። ከአዋሽ ጋር ወደፊት ደግሞ ከዚህም የተሻለ ብዙ ኢስኩል ላይ ያሉ ሰርቪሶችን ተጠቅመን ብዙ ነገሮቻችንን ማቅለል እንፈልጋለን። እንደ ወላጅም እኔ አንዷ ምስክር ነኝ። ሁለቱንም ተጠቃሚ ያልሆነ ተቋም ላይም አገልግሎቱን ስለመወስድ ለዚህ ትልቅ ምስክር ነኝ። አዋሽ ስኩል ማኔጅመንት ሲስተም ትውልዱን በማነጽ የሚያበረክተው አስተዋጽኦ እንግዲህ እንደምታውቁት ቴክኖሎጂ ለበጎ ከተጠቀምንበት እውቀትን ለማስፋት ለልማት ሌሎች በጣም ብዙ በጎ ነገሮችን ልንሰራበት የምንችል ጥሩ አጋጣሚ ነው ብለን ነው የምናምነው። አዋሽ ስኩል ማኔጅመንት ሲስተም አሁን ተግባራዊ ያደረገው ቴክኖሎጂ ከታች ከህፃንነት ወይም ከነርሰሪ ጀምሮ እስከ ዩኒቨርሲቲ ድረስ ተማሪዎችን፣ ወላጆችን፣ ትምህርት ቤቶችን ለማገዝ የተዘጋጀ ወይም የተሰራ ስኩል ማኔጅመንት ሲስተም በመሆኑ ወጣቶች ከታች ጀምሮ ቴክኖሎጂን እንዴት እንደሚጠቀሙ ቴክኖሎጂ ይህን ቴክኖሎጂ በመጠቀም የክፍያ ስርዓቱን ይፈጽማሉ፣ እግረ መንገዳቸውን ስለ ፋይናንስ ከወዲሁ እንዲማሩ በዚሁ ተበረታተው ቴክኖሎጂን ተጠቅመው ወይም ዲጂታል በምንለው ማለት ነው ተጠቅመው መቆጠብ የሚችሉ ለወደፊት ራዕያቸው የሚያዩበት ቴክኖሎጂ ለሌሎች አልባሌ ነገሮች ከማዋል በተጻራሪው ለእድገት ለእውቀት እንደገና ቴክኖሎጂን በቀላሉ ከስር ጀምሮ እንዲለማመዱ የሚያግዝ ስለሆነ ወጣቱን ትውልድ በመቅረጽ ረገድ ትልቅ አስተዋጽኦ አለው ብለን ነው ምናምን። እንግዲህ እንደ አዋሽ ኢስኩል ማኔጅመንት ሲስተም አይነት መዘርጋት
አግራችን ለተያያዘችው ትምህርት ጥራትን በማስጠበቅ ትምህርት ተደራሽነቱን በማስፋት የሚደረገው ጥረት ላይ የሚያደርገው አስተዋጽኦ ትልቅ ነው ብለን ነው እናምነው። ሰዎች በተለያየ ምክንያት ትምህርት ቤት መሄድ ላይመቻቸው ይችላል። ትምህርት ቤት መሄድ ስንል ፎርማሊ ትምህርት ቤት ተመዝግበው መማር ለጀመሩት ብቻ ሳይሆን ትምህርት ቤት ሳይመዘገቡ በየቦታው የሚቀሩም አሉ። በዲጂታል የታገዘ ትምህርትን ማዳረስ ላይ እንደዚህ አይነት ጅምሮች ጥሩ አስተዋጽኦ አላቸው ብለን ነው የምናስበው። ኦንላይን ካሉበት ቦታ መማር እንዲችሉ፣ መጻሕፍትን በቀላሉ ማግኘት እንዲችሉ፣ ከትምህርት ጋር የተያዘ ክፍያም ካለ እሱን በቀላሉ መክፈል እንዲችሉ፣ በአጠቃላይ የትምህርት መማር ማስተማሩን ሂደት ወደ ኦንላይን ማዞር ወይም ወደ ዲጂታል ማዞር ወያው ወደዚህ ተቅጣጫ ነው ብለን ስለምናምን አዋሽ ባንክ የጀመረው የአዋሽ ስኩል ማኔጅመንት ሲስተም እየሰፋ ያደገ ቢሄድ እንደ አገር ትምህርት ጥራቱን ማስጠበቅ ብቻ ሳይሆን ትምህርት ተደራሽነቱ እንዲረጋገጥ ጥሩ ወይም በጎ አስተዋጽኦ ይኖራል ብለን እናምናለን። የአዋሽ ስኩል ማኔጅመንት ሲስተም አዋሽ ባንክ ከመያደርጋቸው ወይም ደግሞ ከሚወጣቸው የማህበራዊ ኃላፊነቶች እንደ አንዱ ሊቆጠር ይችላል ብዬ ቀደም ማስቻለሁ። አዋሽ ባንክ በጣም ብዙ አካባቢዎች ላይ ወይም ብዙ ኤሪያዎች ላይ የማህበራዊ ግዴታውን የመወጣት ኃላፊነቱን የመወጣት ስራ ይሰራል። ከዚህ ከአዋሽ ስኩል ማኔጅመንት ሲስተም ጋር ተያይዞ ወደፊት ከዚህ ከትምህርት ስራው ጋር የተያያዙ ብዙ ነገሮችን ለመስራት አቅዷል። ከዚህ በተጨማሪ ይሄንኑ አዋሽ ስኩል ማኔጅመንት ሲስተም ሌሎች መስኮችም ላይ አሁን እንደ ጤና ያሉ ሌሎች መስኮችም ላይ አስፍተን የማዳረስ በተለይ አሁን ትምህርት ቤቶች ከተማሪዎች ጋር የሚገናኙበት፣ ተማሪዎች በቀላሉ ክፍያቸውን የሚፈጽሙበት፣ ተማሪዎችና መምህራኖች የትምህርት ማስተማር የመማር ማስተማሩን ስራ ኤሌክትሮኒካሊ ወይም ዲጂታሊ የሚገናኙበት ነገር ነው የሰራ ነው። ወደፊት ግን አላማ ይዘን እየተንቀሳቀስን እንገኛለን።